ኢትዮጵያ በኮሮና ቫይረስ ምክንያት ዘግታቸው የነበረውን የጅቡቲ የየብስ ድንበሮቿን ከጅቡቲ መንግስት በቀረበላት ጥያቄ መሰረት ለተጓዦች ክፍት ማድረጓን የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ አስተውቋል። ኤጀንሲው ይህን ያስተውቀው በኢትዮጵያ ለሦስተኛ ጊዜ የሚከበረውን የኢሚግሬሽን ዜግነትና ወሳኝ ኩነቶች ቀንን አስመልክቶ በሰጠው መግለጫ ላይ ነው። ኢትዮጵያ በኮሮና ቫይረስ ምክንያት ዘግታቸው የነበረውን የጅቡቲ የየብስ ድንበሮቿን ከጅቡቲ መንግስት በቀረበላት ጥያቄ መሰረት ለተጓዦች ክፍት ማድረጓን የኢሚግሬሽን ዜግነትና ወሳኝ ኩነቶች ኤጀንሲ አስተውቋል። የኢሚግሬሽንና ወሳኝ ኩነቶች ኤጀንሲ ሦስተኛውን አገር አቀፍ የኢሚግሬሽንና ወሳኝ ኩነቶች ቀንን አስመልክቶ በሰጠው መግለጫ ላይ በኮሮና ቫይረስ ወረርሽኝ የተነሳ ከጅቡቲ የሚያዋስኗትን የየብስ ድንበሮቿን ዘግታ የቆየችው ኢትዮጵያ ከጅቡቲ መንግስት በቀረበላት ጥያቄ መሰረት ከሀገሪቱ ለሚመጡ ተጓዦች ድንበሯን ክፍት ማድረጓን አሳውቋል። የጅቡቲ መንግስት ለኢትዮጵያ ይህን ጥያቄ ያቀረበው በሀገሪቱ በአሁኑ ሰዓት ባለው ከፍተኛ የሙቀት መጠን የተነሳ ዜጎቹ በኢትዮጵያ ይህንን ጊዜ እንዲያሳልፉ መሆኑን ነው ኤጀንሲው በመግለጫው የጠቆመው። ኢትዮጵያም ይህን የጅቡቲ መንግስት ጥያቄ በመቀበሏ በደወሌ በበለሆና በአፋር በኩል የጅቡቲ ተጓዦች ወደ ኢትዮጵያ መግባት መጀመራቸውን ሰምተናል። የጅቡቲ መንግስት ዛካባቢ ካለው ከኢንቫይሮንመንት ከመውቀቱ ጋር ተያይዞ ዜጎች ወደ ኢትዮጵያ እንዲመጡ ፍላጎት እና ቦርደሩ እንዲከፈትለት በጠየቀው መሰረት የሚኒስትሮች ምክር ቤት ጉዳዩን አይቶና መርምሮ የጅቡቲ ቦርደር እንዲከፈት ወስኗል። ወረርሽኙ እንዳይስፋፋ የቅድመ መከላከል ስራ ይሰራል። ኦሬዲ ወደዚህ ሲገቡ የተመርምረው የመጡ መሆናቸውን ማረጋገጫ እንዲያቀርቡ ሰርተፊኬት እንዲያቀርቡ ይደረጋል። እሱ የሌላቸው ደግሞ መንግስት ባስቀመጠው መሰረት ኳራንቲን እንዲገቡ ይደረጋል። ያንን ማረጋገጫ ማቅረብ ያልቻሉት ኳራንቲን ይገባሉ። በዚህ መሰረት ነው እየገቡ ያሉት። ከዚህ በተጨማሪ በዚሁ የኤጀንሲው መግለጫ ላይ እንደሰማነው ኢትዮጵያ ከሐምሌ 32012 ዓመተ ምህረት ጀምሮ የኢሚግሬሽንና ወሳኝ ኩነቶች ቀንን በችግኝ ተከላ፣ በደም ልገሳና የወሳኝ ኩነትን አስፈላጊነት በሚያስገነዝቡ ውይይቶች እንደምታከብር ተነግሯል። ኢትዮጵያ በወሳኝ ኩነቶች ምዝገባ በኩል ከአፍሪካ ሀገራት የመጨረሻዎቹ ረድፎች ላይ እንደምትገኝ በመጥቀስ ይህንን ስም ለመለወጥ እየሰራው ነው ያለው ኤጀንሲው ባለፉት 5 ዓመታት መመዝገብ ከሚገባኝ የሞት መጠን 8% ብቻ ነው የመዘገብኩትም ብሏል። ከዚህ በተጨማሪ ባለፉት 5 ዓመታት ውስጥ በኢትዮጵያ 10 ሚሊዮን ህጻናት እንደሚወለዱ ታሳቢ ተደርጎ እነሱን ለመመዝገብ ቢሰራም መመዝገብ የተቻለው ግን 2 ሚሊዮን ብቻ ነው ይላል ኤጀንሲው። ባለፈው 5 ዓመት ይወለዳሉ ተብለው ኤክስፔክት የተደረገው ኦር ይሆናሉ ተብለው የሚጠበቀው ከ8 እስከ 10 ሚሊዮን ህጻናት ይኖራሉ። ከዛ ውስጥ እኛ ጋር በመንግስት ፋይል ያለው እንግዲህ ከ2 ሚሊዮን አይበልጥም ማለት ነው። 8 ሚሊዮኖቹ ህጻናት በመንግስት ሪከርድ ላይ የሉም። ዛር ኢንቪዚብል ማለት አይታወቁም ማለት ነው። መታወቅ ደግሞ መብት ነው፣ ግዴታም ጭምር ነውና ስለዚህ ያለንበት ደረጃ ከአዲስ ጀማሮች በመሆናችን ጥሩ ነገር አለው ማለት ይችላል። ከአፍሪካ አንጻር ስናየው ግን በጣም ዝቅተኛ ደረጃ ላይ ነው ያለነው። ስለዚህ አንዱ ይሄንን መዝገባ ለማፋጠንና ለማሳለጥ በርካታ ህዝብ እንዲመዘገብ የህዝቡን ግንዛቤ ማሳደግ አለብን ብለን ነው የተነሳ ነው። በዚሁ መግለጫ ላይ እንደ አውሮፓውያን አቆጣጠር በ2030 ይሳካል ተብሎ የተቀመጠውን ዘላቂ የልማት ግብ ይሰምር ዘንድ ኢትዮጵያ የወሳኝ ኩነት መዝገባውን 100% ማሳካት ግድ ይላታል መባሉን ሰምተናል። ይህን መሰረት በማድረግ የዘንድሮን ኢሚግሬሽንና ወሳኝ ኩነቶች ቀንን የኮሮና ወረርሽኝን በመቋቋም የወሳኝ ኩነት ምዝገባ ቀጣይነት ይረጋገጣል በሚል መሪ ሐሳብ ይካሄዳል ነው የተባለው። ኤስዲጂንም ለማሳካት የሰስቴነብል ዲቨሎፕመንት ጎል በ2030 የተቀመጠውን ለማሳካት 100% መመዝገብ አለባቸው ህጻናቶች በ2030። ሞትም 80% መድረስ አለበት። አሁን ያለንበት ስናይ እኛ ጋር ሊመዘገብ ነው ያለነው ገና በአስራዎች ውስጥ ነው ያለው። የመንግስት ተቋማትም የመንግስት ኃላፊዎችም ለጉዳዩ ትኩረት ሰጥተው ሰዎች እንዲታወቁ በመንግስት ሪከርድ ውስጥ እንዲገቡ ማድረግ ያስፈልጋል። የፓስፖርት አሰጣጥ ጉዳይን በተመለከተ ደግሞ በኮሮና ቫይረስ ስርጭት ምክንያት ተቋርጦ የቆየው አገልግሎቱ በቅርብ ጊዜ ውስጥ ይጀምራል ተብሏል። አሁን ላይ በአንድ ወር ጊዜ ውስጥ ፓስፖርት ማስረከብ ይችላል ያለው ኤጀንሲው 700,000 አዳዲስ ፓስፖርቶችን በክምችት መያዙንና እንደ ጉዳዩ አንገብጋቢነትም በ5 ወይንም በ1 ቀን ውስጥ ፓስፖርት ሊሰጥ እንደሚችልም ጠቁሟል።
ያገልግሎት አሰጣጡን ለማዘመንና መጨናነቅን ለመቀነስም በቅርቡ በሆሳዕና በጋምቤላ እንዲሁም በአሶሳ አዳዲስ ቅርንጫፎቹን እንደሚከፍት ያሳወቀ ሲሆን በአዲስ አበባም እንዲሁ በተጨማሪ በሶስት ቦታዎች አዳዲስ ቅርንጫፎች እንደሚኖሩት ገልጿል። የኦንላይን አገልግሎትንም የሚጀምር ይሆናል ብሏል። አገልግሎት ፈላጊው ሲመጣ በሽታውንም እንዳያስፋፋ ማድረግ ስላለብን ብዙዎቹን ሰርቪሶች ኦንላይን ላይ ለማድረግ እየሰራ ነው የምንገኘው። ኦሬዲ ከአየር መንገድ ጋር ውል ገብተን የፓስፖርት እድሳት፣ የትውልድ አይዲ እድሳት፣ የውጭ ዜጎች የመኖሪያ ፈቃድ መታወቂያ እድሳት የመሳሰሉትን ኦንላይን ላይ እናደርጋለን። ሌላው አዲስ ፓስፖርት ፈላጊ፣ አዲስ የመኖሪያ ፈቃድ ጠያቂም በቀጠሮ የሚመጣበትን ስርዓት በኦንላይን ላይ አፕላይ አድርጎ እሱን እየሰራን ነው የምንገኘው። በሀገር አቀፍ ደረጃ ይከበራል በተባለው የኢሚግሬሽንና ወሳኝ ኩነቶች መርሃ ግብር ላይ ሚኒስቴር መስሪያ ቤቶችና ሌሎች ተቋማትም ምዝገባው ለስራቸው ስለሚኖረው ጠቀሜታ ለህዝቡ ገለጻ እንዲያደርጉበት ይደረጋል ተብሏል።